መባል የለምን ስሜ ይሁን ኑኃሚን ለእኔ ከሆነው በላይ የጌታ ክብር የጌታ ክብር የጌታ ክብር ይታይ ለእኔ ከሆነው በላይ የጌታ ክብር የጌታ ክብር የጌታ ክብር ይታይ ማራም ባል የለምን ስሜ ይሁን ኑኃሚን ለእኔ ከሆነው በላይ የጌታ ክብር የጌታ ክብር የጌታ ክብር ይታይ ለእኔ ከሆነው በላይ የጌታ ክብር የጌታ ክብር የጌታ ክብር ይታይ። ቅሸት ቅዱስ ገብርኤል ያደረገልኝ አልሄድም ነበረ። በመስከረም እግሬን ሽባ ነበር። አሁን ግን ከዚህ ከመጣ በኋላ ግን ድኛ ተፈውሻለሁ። እና እኔን የሰማኝ እግዚአብሔር ለእናንተም ይስማችሁ። አናስመ ሜሮን ትካባሃል እዝመጻሆ አው አብ ጸገዴ ወረዳ ጣቢያ አነ ቦክሽ ቅዱስ ገብርኤል ገበረ ላይ አኸድ ነበርኩ ብግረ ካው ግን አብ ዝመፄ ብግረ ሄዳለሁ። አነ ሰሜ ወንቅሸት ቅዱስ ገብርኤል ገዳም ምስክርነት የምናገረው ለእህቴ ነው። እህቴ የዛሬ ዓመት በጣም ታማ መጣ ነበረ። እንደማ አይምሯን አታውቅም። ሆዴን በላኝ ፈጀኝ ነበር የምትለው። መጣ ከወንድሜ ከባሏ ጋር መታ ነበረ። ስትጠጣ ስትጠመቅ ከቆየች በኋላ በአፏ እንቁራሪት፣ እባብ፣ በማህፀኗ ደግሞ እንደ ልጅ እያስማጠ ብዙ እግር ያለው ትል የተጠቀለለ ወጣላት። ለእሷ የደረሰ ለእኛም ይድረስልን። ከየት ሀገር የመጡ? ከአሜሪካ። በዚህ ገዳም ምን ታምር ይደረግልህ? በጣም ታሪክ ተሰርቶልኛል። ወንቅሸት ገዳም ስሙን ጠርቼ አላፈርኩም። ልጄ ከአጉል ሱስ ወጥቶ ዛሬ ተመርቆ ስራ ይዞ እዚህም መጥቶ ጠበሉን ተጠምቆ በቃ ያንን ሱሱን ትቶ በሰላም ነበረ። ያጭሳል በቃ እኛ አባት እናት መናገር አንችልም፣ ሊመታን ነው የሚፈልገው። ዛሬ እናቴ አባቴ ብሎ አክብሮን ይኖራል። ይሄ ታላቅ ገድል ነው ለኔ የተደረገልኝ። እንደገና ደግሞ በአሜሪካን ሀገር ያለችዋም በቤት እጦት 5 ዓመት ነው የተሰቃየችው በክራይ። እዚህ እሳቸውን በመማጸንና በመለመን ቤቷንም አግኝታ ዛሬ ከሱ እንደገና ደግሞ ያማት ነበረ ዝም ብሎ ሰርጀሪ ያረጓት ምንም ነገር አልተገኘም። የዛሬ 2 ዓመት ማለት ነው። አሁን እሳቸው መስሎ በመንፈስ መጥቶ 3 አውሬ አፍ ያለው አይን ያለው ተወዴ ወጣልኝ። እናቴ ቤት ብቻ መሰለሽ እንዴ እኔ እኮ እንደዚህም ተፈወስኩ ብላ በስልክ ነገረችኝ። ይሄም ትልቅ ምስጋና ነው ለኔ ቅዱስ ገብርኤል ያደረገልኝ። ቤት ያሉትኝ አሁን ድሮ ቤት የሌላትን አሁን ቤት አግኝታ ነው? አግኝታለች፣ ገዝታለች። ቤት ለመግዛት ትሄዳለች፣ ይፈርስባታል። ለመግዛት ትሄዳለች፣ ይፈርስባታል። 5 ዓመት እስቴት እስከምትቀይር ድረስ እንኳን አልተሳካላትም። ዘንድሮ እዚህ ደጅ በመርገጤ በማልቀሴ ተሳካላት። በዚህ በወንቅሸት ገዳም ምን ታምር ነው የተደረገላችሁ? በወንቅሸት ገዳም ያች ትልቅ እህታችን ናት። የልጅ ፍቅርና የልጅ ይራባላል። 4 ጊዜ እንደዚህ ልጅ እየወለደች እየጠፋባት ልጅ እየወለደች እየጠፋባት ነበረ። አሁን በገዳሙ ኃይል በወንቅሸት ገብርኤል ገዳም ኃይል ያው በአባንስ ተስፋ ማርያም እዚህ መጣ ስለቷን ተስላ እኔ ልጅ በወልድ ለገዳሙ ነው የምሰጥ
ብለዚህ መጣ። ያው እንዋን ሰምቶ ስም ፈጣሪ ቅዱስ ገብርኤል እንዋን ሰምቶ ያው ለዚህ ለገዳሙ ለክርስትና ይኸው ዛሬ ያስነሳንበት ቀን ነው። ስለቷም ተሳካላት። ከሆዷ አውጥቶ ወደ ጀርባዋ ለማሳዘል አበቃት። የገብርኤል ምስክር የሚመሰክረው ስሜ ያወጥን ፍቃድ ይባላል። አራት ጊዜ ተንበርክኬ ልጅና እናት እንዳይታይ የሆነ አሳላዩ ሆስፒታል እየሞተብኝ እያለቀሱ ነበር ወደ ቤቴ ባዶ የምመለስ። ግን አሁን ዮሐንስ ባለቤቴ በገዝቶ ነዚህ ነው አልብለኝ ጥዬ የምናባቱ በግ ነው ይቅርብኝ ልጅ ነው እንጂ የሚያምር ያለ ልጅ በጉን በልቼ ምን አደርገዋለሁ በማለት ጥዬ መጥቼ ዮሐንስ ገዳም የወንቅ እሸት ቅድስት ገብርኤል ገዳም መጥቼ ዮሐንስን ተጠምቄ ጠጥቼ የእነሱን በረከትን በልቼ ተስዬ በሆዴ ልጅ ቢሰጠኝ ሴትም ሆነ ወንድ ከዚህ መጥቼ ክርስትናውን ማስረሳለሁ ስለቴንም መጥቼ እሰጣለሁ ብዬ ነበር። እንዳጋጣሚ ዛሬ ክርስትናው ማስነሳው ልጄን ስለቴን ማስገብቼ ያው ደስ ብሎኛ ደስተኛ ነኝ። ያው እኔ የሚሰማችሁ ሁላችሁም ይስማችሁ። በቅዱስ ገብርኤልና በመንፈሰ ማርያም ስለቴ ተሳክቶልኛል። በዚህ ገዳም ምን ታምር ተደረገላችሁ? በዚህ ገዳም ብዙ ታምር ተደረገልን። አባታችን ድኖት ብዙ ነገር አግኝተናል። ከዛ ውስጥ አንዱ ለሰው ለአንድ ለባልደረቤ ጸበል ኬለት ነበር። ስኳር ያመው ነበረ። ያንን ጸበል በመጠቀሙ ከስኳር በሽታ ነጻ ሆኗል። ሌላው ደግሞ አባቴ እዚህ መጥቶ ነበረ። እሱ ደግሞ የአርባ ዓመት ሲጋራ ጭስ ነበር። እንዲሁም 37 ዓመት ሙሉ ኪንታሮ በሽታ ነበረበት። እዚህ መጥቶ ወር ከምናምን ተጠምቆ ወር 10 ቀን ወር ከ15 ቀን ተጠምቆ ከሲጋራ ሱስ ነፃ ነው በአሁኑ ሰዓት ላይ። እንዲሁም ኪንታሮቱ ጨርሶ ወጥቶለታል። እንዲሁም የሚያስቸግረው የሚያጨናንቀው ነገሮች ነበሩ። በዚህ በመዳፍ እጁ ላይ አብጦ ፈንድቶ በዚህ በኩል ወጥቶለት አሁን ጤነኛ ሆኖ ከማንም ጋር ተስማምቶ ይኖራል ማለት ነው። የእሱም ወንድም ማለት የኔ ያጎት መጥቶ ነበር። እሱም ነስር ያመው ነበረ። ሌላም ነገር ነበረበት። ነስሩ እዚህ መጥቶ ለትንሽ ቀን ነስረው ጸበ ከጠመቀ በኋላ ነስሩ ቆሙለት በሰላም ወደ ሀገሩ ገብቷል። ሌላም አንድ ሰው ነበረ። አጋጣሚ ስልክ ለሰው ስደውልለት የት ነህ ሲለኝ ወንቅ እሸት ገብርኤል ነኝ ስለው አንተ የሆነ ነገር ከላይ ተነስቶ ሄደልኝ ቀለለኝ በማለት እሱም እንደዚሁ እንደ ዳነም ነግሮኛል። ይሄ ነው የኔን ደግሞ ፈጣሪዋን በሚልበት ሰዓት የኔ ሙሉ የኔ ብዙ ነው የተደረገልኝ። ያን ደግሞ በሌላ ጊዜ መሰክራለሁ። እሺ እንግዲህ እናንተን የሰማ እግዚአብሔር አምላክ ሁሉ ህዝበ ክርስቲያን ሰምቶ ለመመስከር ያብቀው። እግዚአብሔር ይስጥልኝ። ስሜ ሀገር የምረት እባላለሁ። ከኦሮሚያ ክልል ነው የመጣሁኝ እና እንደ ሰው እንደ ልቤ መንቀሳቀስ እና መስራት እግሬን ያግደኝ ነበረ። እግሬን ይወድረኛል ለመሄድ ተቀምጨ ለመነሳት እንደ ልቤ ለመሆን እንደ ልቤ አልሄድም ነበረ። ተቀምጨ ለመነሳት ራሱ እንደ ልቤ አልነሳም ነበረ፣ በግድ ነበር። አሁን እዚህ ውስጥ መጥቼ ነበር። እዚህ መጥቼ ተመልሼ በመጠመቅ በመጠጣት እግዚአብሔር ይመስገን አሁን ተፈውሻለሁ። ለመፈተን አልኩና እኔ በቀደም ግን ጨርቆስ እጀ በሰላም መጥቻለሁ እና አመሰግናለሁ። ግን የአባታችን እድሜ ያርዝምልን፣ ገዳሙን ያቆይልን፣ ጠላታቸውን ከእግራቸው በታች ያስገዛልን። አመሰግናለሁ። ማነው ስምህ? አልማዝ መኮንን። ወይዘሮ አልማዝ መኮንን ከየት ሀገር ነው የመጡ? ከሰጎዳ። ቀበሌ ስንት? ቀበሌ 0። እና በወንቅ እሸት ገዳም ምን ታምር ተደረገላችሁ? በወንቅ እሸት ገዳም ኤች አይ ቪ ቫይረስ ነበረ። ቤለ 3 አመት ነጻ ሆኛለሁ። የት ነው የተመረመሩ? ባህር ዳር። ከማን ሆስፒታል? ከግል። እና አሁን ነጻ መሆኑን አረጋግጠዋል? ደህና ዋላችሁ። ስሜ የልፍነሽ ርስቃ ይባላለሁ። የመጣሁት ከአሜሪካ ኦሃዮ ነው። ላለፉት 3 ወራት በአገራችን በአሜሪካ በረዶ ክረምት ነበር እና ተንሸራትቼ ወደኩኝ። በረዶ ላይ ተንሸራትቼ ስወድቅ በጣም ተጎዳሁኝ ወገቤ ላይ እና 3 ቀን መጎንበስ መቅናት አልቻልኩም። 3 ቀንም ራሱ ወደ ስራ ሄድኩ። ከዛ አፖይንትመንት ያስኩኝ፣ ቀጠሮ ያስኩኝ ወደ ዶክተር። በአራተኛው ቀን ግን ተኝቼ በማታ የአባታችን ስዕል ፕሪንት አድርጌ አስቀምጬው ነበረ፣ ያው አሳጥቤ ማለት ነው። የአባታችን ወገቤ ላይ ዳበስ ዳበስ አድርጌ የአባታችን ፎቶ ስዕላቸው ማለት ነው፣ ወገቤ ላይ ዳበስ ዳበስ አድርጌ ተኛ ሆይ ተኝቼ ሌሊት፣ እኩለ ሌሊት ነው በአሜሪካ፣ አባታችን በክንፋቸው መጡ። በክንፋቸው እና ብቻቸውን አልነበረም ሲመጡ፣
ሁለት ሰዎች ነበሩ። ከእሳቸው ጋር መልካቸውን አይታየኝም፣ ድምፃቸው ብቻ ነበረ ማያቸው የነበረ ድምፃቸው ብቻ ነበር የሚሰማኝ ነበረ። አባታችን እንደመጡ የገብርኤል ጸበል የት አለ የገብርኤል ጸበል የት አለ እያሉ ነበር ይመጡ። እንዴት ነው ከዛ ላይ ፈርቼ በቃ በጣም ተነፍስ ነበር፣ በጣም ኃይለኛው ተነፍስ ነበር። እና አባታችን መጥተው ብለው ሶስት ጊዜ ማለት ነው ብለው ወደ ነበሩበት ተመልሰው ሄደው፣ ከዛ ለቀቼ ጸልዬ ምናምን ተመልሼ ተኛሁኝ። ስነሳ ተጎብሼ ነበረ ሲሄድ የነበረበት ጠዋት ስነሳ ያው ምን እንደነበርኩት ኖርማል ሆንኩኝ። በወንቅ እሸት ገዳም በአባታችን በእና ጸሎት የተደረገ ተአምር በታይፎይድ በሽታና በወፌ በሽታ እንዲሁም ጨጓራ በሽታ አሰቃይ ነበር። የጓደኞቼ ለይቶ ለስምንት ወራት ያህል ሆስፒታል ሲሄድም ብርድ ነው የመታ እያሉ ለረጅም ሰዓት አላወቁልኝ ነበር። ወደ ሀገር ቤት መጥቼ በመመርመር የወፌውን በሽታ አለብ ብለው ከምላሴ ስር በምላጭ ነው አንቆረጡኝ። ምንም መፍትሄ አላገኘም። ወደ ወንቅ እሸት ቅዱስ ገብርኤል አዳሜ ወርድ አመት መጥቼ በመጠመቅና በጸበሉ በላይም በታችም እየወጣልኝ ዛሬ እንደ ሰው ቁሜ ለመመስከር በቅቻለሁ። የመጣሁት ከአሜሪካ ነው። ምኖረው ለ21 አመታት ያህል እዛ ነው ምኖረው፣ እዛ ነው ምሰራው። ከሁለት ልጆቼና ከባለቤቴ ጋር እዛ ነው ያለው እና ባለቤቴ አንድ ወቅት ላይ እህቷ በጠና ታማባት፣ እኔ አልነበርኩም ለስራ ጉዳይ ወደ ደቡብ አፍሪካ ነበሩ። እሷ እና እኔ በስልክ ነው የምንገናኘው። ስለ ልጅቷ ሁኔታ በጣም በሚያስፈራና ግራ በሚያጋባ ሁኔታ ላይ ነበረች። እህቷ ካንሰር በማህፀኗ፣ በሳምባዋ፣ በጭንቅላቷ በሶስቱ ቦታ ተገኝቷል። በኤክስሬይ አግኝተነዋል። አንዱን ከፍተን ማየት አለብን ይሏታል፣ ለማረጋገጥ የመጨረሻው ማለት ነው። በኋላ እሷ ትደውልልኛለች። እኔም የጤና ባለሙያ ስለሆንኩኝ ሶስቱ ቦታ ላይ ከተሰራጨ መክፈቱ አስፈላጊ ስላልሆነ እንዳታስከፍች ያልኳት። እሷም እንዲሁ የጤና ባለሙያ ነች እና ታገለች። አይ አይከፈትም ብላ ታገለች። መጨረሻ ላይ እሷ ራሷ በጣም እየተጨነቀች እያለች የአባታችንን ስልክ በኦንላይን ላይ አግኝተነው ስለነበረ ወደ እሳቸው ትደውላለች። አባታችን ስልኳን አነሱና አነጋገሯት እና እሷን ባነጋገሯት ጊዜ ችግሩን ሁሉ ነገረቻቸው። ልጄ እኔም ብሆን መጸለይ ነው ስራዬ እና እጸልያለሁ ብለው የክርስትና ስሟን ተቀብለው አንቺም ጸልይ ለወንቅ እሸት ገብርኤል ተሳይ ብለው ነገሯት። ይህንኑ አደረገች፣ ጸሎት አደረገች እና ስለቱን ተሳለች። ከዛ በኋላ ሆስፒታል ውስጥ እያለች እንደገና የካንሰሩ ሁኔታ መታየት አለበት ብለው የመጨረሻ ውሳኔ ሐኪሞቹ ሲደርሱ አይ የማህፀኑን ማየት ይችላሉ ግን ምንም አይነት ባዮፕሲ እንዳያነሱ ተሰራጭቶ እንደሆነ ሞቷን ማፋጠን ነው ይሄ እና በሚል ተስማምተን አይ ማየት ብቻ ነው አሉ። አዩት፣ ካንሰሩ የለም። ካንሰሩ አልተገኘም። ሳምባዋ ላይ ፈለጉት፣ ካንሰሩ የለም። ጭንቅላቷ ላይ ፈለጉት፣ የለም። ዝም ብለው ጀምረውት የነበረ ሌላ ሕክምና ነበረ እና እሱን ጨረሱ። ከሆስፒታል ወጣ ድና አሁን በጥሩ ሁኔታ ላይ ትገኛለች። እና እህቴ አስቴር ትባላለች። ክርስትና ስሟ ማለባሬቴ፣ ክርስትና ስሟ እህቴ ህይወት ነው። እኔም ብርሃነ ስላሴ ይባላለሁ። ይህንን ስለቴንም አድርስልኝ፣ ይህንንም መስክር ብላ ስለላከችኝ
እኔም እህቶቼንና ወንድሞቼን ይዤ ዛሬ ስድስት ወረን እዚህ ከትናንት ጀምሮ እዚህ ነው ያለ ነው እና እኛም የአባታችን በረከት እየደረሰን ያለው እኛም ደነትን ፍለጋ ነው። ሁላችን ላይ ችግር አለ። ችግራችን የወንቅሸት ቅዱስ ገብርኤል እንዲሰማን እንማጸናለን። የአባታችን ጸሎቱም ሁሌ ከእኛ ጋር እንዲሆን እንማጸናለን። ይሄ እንግዲህ ልልበሉልኝ እግዚአብሔርን አመስግኑልኝ። አጥንት መንሸራተት ታምሜ አዲስ አበባ ሶስት ዝየጀር ስድስት ሺህ ብር ልጅ አጠፋ እየቀጠረ ለሶስት ለአራት እያነሱ ነው የሚወስዱኝ። ተንግዲህ ልጄ ገንዘብ አጨርስ አጠቅምም አልጋ ሰርተህ መንፈቅ አስታምባት ይለዋል ሲለው ተንግዲህ ተቅታ ጠቅም ውጭ ነሽ ተኝ ሲለኝ እንዴት ሆኜ ነው የምተኛ? አይኔ እያየጀሬ እየሰማ ስል ተማር በሐምሌ ወር ሆዴ ያብጣል። ሆዴ ሲያብጥ ለሁለት ለሶስት ሰቀሉ አመት ነው ላይ ተዚያ ጨሳባይ ሲደርስ በርቤ መጡ። በርቤ መጣውና ሁለት ሰንበት ከአባታችን ጋራ ከአባታችን ጡለት አዘን ጋራ ብጠመቅ የእንቁላል ፍራት እየመሰለ ባፌ በታይ ደምና መግል ሁለት ሰንበት ወረደና ሆዴ ወረደ። እግሬም ተስተካከለ። እንግዲህ ድኛለሁ ብዬ የመስቀል ዋዜማ ልሂድ ጠበሌን ንቀያን ሳሰናዳ የሰላሳ ዓመት ድግማት ነርቦብኛል። ጮኸብኝ ሲጮኸብኝ ወር ሙሉ ጮኸ እጣኑ ጨርቆስ ዲና ከእጄ ተገላገልኩት። ሁለተኛ ስምንት ወር ልጄ አንደበቷን ተዘግታ የድንግል ማርያም ለታ እጣኑ ጨርቆስ ደን ተከፈተላት። እንዲያል ደስታ እኔ አገሬ እንትን ምስራቅ ጎጃም ነው። ወረዲያ ቆጊ ነው። ቀበሌ ደብረ ኢየሱስ ነው። በአንቺ መንግስት ይባላለሁ። የእኔ ደስታ የሙላው ይረሰው ደስ ብሎኛል። እናቴ ለአስር ዓመት የሚሆኑ በጣም ታምም ነበረ እና ምንም ጸበል ብንወስዳት ሐኪም ቤት ብንወስዳት ምንም መፍትሄ አጣንም። በመጨረሻ ግን የዚህን የወንቅሸት ቅዱስ ገብርኤል ታምር በስልኬ አንድ ቀን አየሁኝ። ከዚያ በኋላ ወደዚያ አምጥቼ እንዴት ብዬ ነው የምደርስልኝ እያልኩኝ ብዙ ጊዜ ስጨናነቅ ሀቤቱም ሀቤት ተስፋ ቆርጬ ብዙ በሽታ ምን ነበር? ኩላሊት ነበር። ኩላሊት፣ ጨጓራ፣ ማህፀን ኢንፌክሽን፣ አንጀት፣ ጭራሽ እግሯንም ምንም ስርስራ ጎ ከቤት ራሱ መንቀሳቀስ አልችልም ነበር እና ወደዚህ ስንመጣ ከጭስ አባይ ድረስ በዚህ በበቁላ መጣ እያልኩኝ እናቴ ጋር እየተጣለሁኝ አረፈብኝ። ከዚያ በኋላ ግን ተነሳ በኋላ በእግሬ እመጣለሁ ብላ በራሷ በእግሯ እዚህ ድረስ መጣችልኝ እና ለአስር ዓመት እንደዚህ ሲያሰቃያት የነበረው ጨጓራ፣ ኩላሊት፣ አንጀት፣ የማህፀን ኢንፌክሽን እየተባለ ሲባል የነበረው እኔ መንፈስ ነኝ ብሎ ለፍልፎ በአባ ዮሐንስ በአባታችን ጸሎት ዛሬ ለቅቄያለሁ ብሎ ለቅቆልኛል። እኔንም እጄን ደግሞ ዝም ብሎ ሄንግራችን ዝም ብሎ በቃ ማታ 12 ሰዓት ከሆነ በኋላ ሰብስቦ በቃ ይበላኝ ነበረ። በድንገት መራሱ እንትን ነው ነበረ ፎግቶ ነበር። በቃ ማደርገው ቅጡ ራፋይ። ከዚያ በኋላ ከዚህ መጥቼ የበረከት ስራ ትንሽ ስሰራ እጅ ፈንድቶ ደም ወጥቶ በዚያው ብን ብሎ ለቀቀልኝ። ስመጣ በበቅሎ ነው የመጣሁት። በበቅሎ ነው የመጣሁት። እጅና እግሬ አይሰራም ነበረ። ልናገራችንም ነበረ ታዝዬን የመጣሁት። እግሬ እጅ ደጨ ደርቆ ሰው ነበረ የሚያስተናኝ የሚያብረኝ ሰው ነበረ። ሰገራይንም ቆሜ ነበረ የምጠቀመው። እጅ ተጨማዶ እግሬ ተጨማዶ ነበረ። ይህን ጌታ ነኝ ከመጣ በአምስት ቀን የጓዋቱ ጸበል ተጠምቄ በአምስት ቀን ነቆል ይርኩት ምንን ይሰማ ጌታ እናንተ ምስክናችሁ። በአምስት ቀን ጸበል ተጠምቄ በአምስተኛው ቀን ቆሜ መሄድ የጀመርኩኝ ራሴ አሁን ራሴ
ሐውልት መስቀል ያለው ብዙ ታምር ተደርጎልናል። ጓደኛዬ ከጋሸና ነበረች። ደም ይፈሳል ነበር ለአንድ አመት ከሁለት ወር። እዚህ ላይ ስላት መምጣት አልቻለችም። መጣለው ስትል በቃ አልተስተካከለላትም፣ አልመጣችም ነበር። ባለፈው እዚህ መጣ፣ አንድ ሁለት ሳምንት ሆኗታል ከዳነች። ስድስት ቀን እንደተጠመቀች ደሙ ቀጠለላት፣ አቆመላት፣ ዳነች። ሌላ ደግሞ አንዲት እህት የነበረች አዲስ አበባ መናፍቁና እምቢ አለችን አልመለስም ብላ። ከዛ እኔ ላይ መጥቶ መንፈሱ ጩሆ አባ ዮሐንስ ሃይማኖት አንድ ብቻ ናት ብሎ መስክሮ ወጥቶ ሲሄድ እህቴ የተጠመቀችና ወደ ሃይማኖቷ ተመለሰች። ለእኛ የደረሰ ለእናንተ ይደርስላችሁ። እሸት ገዳም በጣም ብዙ ታምር ተደርጎልኛል። እኔ ግን በዚህ በእኔ አንደበት ተዘርዝሮ የሚያልቅ ነገር አይደለም። ግን እንዲያው ለምስክር ያ ተደረገልኝ ለማለት ነው እንጂ የወርቅ እሸት ገዳም ታምሩን በእኔ አንደበት የሚገለጽ አይደለም። እኔ ለስምንት ዓመት ያክል ማለት ነው ከዚህ ካጋጨ ላይ የካንሰር ቁስል ተብሎ እየወጣብኝ ነበረ እና ቀን ተሌት ሁሌም ደምና መግል ነበር የሚፈሰው እና እጅ ነበር የሚፈሰው እና ነጠላ እንኳን እንደዚህ አድርጌ መልበስ አልችልም ነበረ። በዚህ ገዳም ከመጣሁ ግን አልመጣሁም፣ ገና ጓደኛዬ ማለት ነው ወርቅ እሸት ገዳም የሚባል አለ እና ከዛ ጸበል ብላ ከጸበል እንሂድ ብላ ነገረችን። እዛ እኔም ለመምጣት በጣም ጓጓሁ። ጸበሉን አላውቀውም፣ ገዳሙን ሲባል መራሱ ሰምቼ አላውቀውም። ትምህርት ላይ ብቻ ነበር የማተኮረው እና በጎንደር ሆስፒታል ሂጅ አንድ አመት ትምህርት አቋርጨ የካንሰር በሽታ ነው አይድንም ተብዬ ኦፕሬሽን ሆኗልኝ። ግን ምንም ነገር የወጣው ነገር የለም። ኢቭን አምስት ዶክተር መርምሮ አምስት ኮችን ሲመረምር የተለያየ አይነት በሽታ ነው በቃ እየሰጡት ማለት ነው። ግን ከዚህ ገና ልመጣ የሰው ኮቸሮ እያዘጋጀ ነው ቁስሌ ዳነልኝ፣ አልመጣውም ከዚህ። ስለዚህ ልብላችሁ ዛሬ ማመስገን ገና ልመጣ እያሰብኩ ነው። የስምንት ዓመት ቁስል ገና መጥቼ ከገዳሙ ሳልደርስ ከቤት የሆኜ ነው የዳንኩኝ። ስለዚህ እግዚአብሔርን ልብላካም። ከዚህም በተጨማሪ ደግሞ በትምህርት አሁን የአስራ ሁለተኛ ክፍል ውጤት መጥቶልኝ በእግዚአብሔር ቸርነት ወደ ዩኒቨርሲቲ ለር ነው። ምንም ነገር ማንበብ አልችልም ነበረ። ፈተና ስገባ ወደ ክላስ ለማለፍ ከክፍል ወደ ክፍል ለማለፍ ፈተና ይከብደኝ ነበረ። ሳነብ ሳጠና ትምህርት ስከታተል ኑሬ ወደ ፈተና ስገባ ያንቀጠቅጣኝ ነበረ። ፈተና ልፈተን ስል ማለት ነው እና አሁን የአስራ ሁለተኛን ክፍል ወደ ዩኒቨርሲቲ መግቢያው ስፈተን ግን ከዚህ መጥቼ የአባ ስዕል አድኖ ስገባ ፈተናው እንኳን የኢንትራንስ ወደ ዩኒቨርሲቲ መግቢያ ምንም ነገር አልመሰለኝም። በደስታ ውስጤ በደስታ ተሞልቶ ነው የተፈተንኩት። ለአምላከ ዮሐንስ ርልምላቸው አመስግኑልኝ። ውጤት መጥቶልኝ በአምላክ ዮሐንስ ቸርነት በእናቴ ቅድስት ድንግል ማርያም ቸርነት በፈጣሪ ቸርነት ውጤት መጥቶልኝ ወደ ዩኒቨርሲቲ ለር ነው። ከዚህም በተጨማሪ ደግሞ ወደ ጸበልና እምነት ይዤ ወደ ሀገሬ ስሄድ አንዲት ሙስሊም ናት፣ እኔ አላውቃትም፣ እንዲሁ በአጋጣሚ ነው የተገናኘ ነው እና ወርቅ እሸት የሚለውን ጽሑፍ በማየት አናገረችኝና ስለ ገዳሙ ታሪክና ሁኔታ ነገርኳት። ከዛ ከያስኩት ጸበልና እምነት ቀንሽ ሰጠዋት። ሴትዮዋ መንፈስ ነበረባት፣ ከዱባይ ነው የመጣች ሙስሊም ናት እና ለእሷ በሰጠዋት እምነትና ጸበል ያንን ተቀብላ ጠጥታና እምነቱን ተቀብታ ከሆዴ አውሬ ተንቀሳቀሰ፣ መንፈሴም ተነስቶ አመመኝ። ስለዚህ አሁን መምጣት አልችልም፣ መንፈሴ ሲሻለኝ እመጣለሁ ብላለች። ስለዚህ ይህ ላደረገ ለቸሩ እግዚአብሔር ርልምላቸው አመስግንልኝ። የኩላሊት ጠጠር ጨጓራ ከረጢት አሞ ተገኝቶ ብሸር ተብዬ ከአጋሯ ስቼ እስከ ጅማ ተመላልሼ የደቀምኩትን የልጆች የጋር ጓደኛ ከውጭ መጣ እሳቸው ጋር መሄድ አለባት ብላኝ በርበሬ ለብዙ ዓመት አልበላም፣ ስጋውን ግን ገና አልሞከርኩትም፣ እንጀራ በልቻ አላቅም። ወርቅ ግሎስ በእውነት ይሄ ገዳም እግዚአብሔር ያቆይልን አባታችን እንጉንፋን ስለያዘኝ ነው። እዚህ ከመጣሁ ጀምሬ ጓደኞቼ ሁሉ በጣም በደስታ እየወጡ ነው። ዱባይ ያሉ ልጆቼ ሁሉ በጣም የተደሰቱ ነው። የእሳቸው አምላክ ክብሩ ይስፋ። ዛሬ ተሽሉ በርበሬ ምን አይነት እንደሆነ በሴትነት አላውቀውም። ዶሮ ሰርቼ ስጋ ሰርቼ ባለቤቴ ለአንድ ወንድ ልጅ አለን በአንባ ነው የሚታጠቡት ያልበላ ሁል ጊዜ ከሰ
ካለፉት በኋላ እያልኩ እነሱ ስበሉን የሽሮ እየተጠበቅኩ ነው የበላው። እግዚአብሔር ምስጋና ይገባል። ያፋምላ የእናንተን ወንድሞቼ ሁሉም የዚህ ኢትዮጵያ ሕዝብ ሙዚ ያለው ገዳማት ውስጥ ያለው እግዚአብሔር የተመሰገነ ነው። ሰላሜን አግኝቻለሁ። እግዚአብሔር የተመሰገነ ነው። አባቶ ስሜ አምሳል መስፍን እባላለሁ። ስመጣም ያው አምና ትንሽ እህት የነበረች እዚህ መታ ከርማዳ ነበረ። እኛ 25 ዓመት ሙሉ ቢገርማችሁ በእኛ የወረደ በእኛ የደረሰ አይድረስባችሁ። አባቶች፣ እናቶች፣ እህቶች፣ ወንድሞች የደረሰብን ስቃይ ተውት፣ ተወቅቶና ተነግሮ አያልቅም። ስለሆነም 25 ዓመት ሙሉ ስንሰቃይ ትሽት ነው እየተባለ በትሽት እየተመለከ ወንድማማቾች እየተደባደብን እህታማቾች እየተደባደብን አብረን አንበላ አብረን አንጠጣ። ትንሽ እህቴ 2 ዓመቷ ጠበለ ጠበል ከዞረች 1000 አጋንንት ተሸክማ እንደ ቁራ እየለመለመኝ እኔም እንደሰው አብረው አበዱ የመስፍን የልጁ የስግር አቀኙ አበዱ እየተባልን አገር ጉድ እያለ እንኖር ነበር። የአባታችን እዚህ መኖር ሳናውቅ ያለማወቅ 25 ዓመት ተበድለነው ንብረት ውስጥ ተውት የሰዎቹ ስቃይ የሰዎቹ ሁኔታ 10 ዓመት ቢገርማችሁ እንኩላሊት ጠጠር፣ አሜባ ባክቴሪያ፣ ጨጓራ፣ ልብ ድክመት፣ የመውለድ ጉዳት አለብሽ እየተባልኩ ባህር ዳር የውሃ መንገድ ነው አዲስ አበባ ምጄ ዋናው ሆስፒታል ገብቼ 20 ሺህ ብር ፈጅቼ ቀዶ ጥገና ትደረጊያለሽ ተብዬ ረኔ መቀደርስ እግዚአብሔር እንደሰራ ይገለኝ ብዬም ብዬ መጠው መጥቼም ያየሁትን አልበላም። ውሃ በጀ ጨብጨ ነው መንገድ አለድም መንገድ እንዲችና እንዲያች አለድም። በመኪና ነው የምጓጓዘው። እንጀራ ጋግሬ አልበላም። መቀነት አልታጠቅም። ኩርትን ብዬ አልቀመጥም። ወዲህ በሙሉ ቁስል ነው። እኔ እንጃ ምን አድርጎ እንዲያኖረኝ። ግን የእግዚአብሔር ለበጎ ነው መሰለኝ። ዛሬ እዚህ መጥቼ በመጠመቅ ጠበሬን በመጠጣት በመውጣት በመጠጣት በመውጣት የማልበላውን እበላለሁ፣ የማልሰራውን እሰራለሁ። ቢገርማችሁ ልፈትን መቀደም አይ እንግዲህ ጊና የሚባለውን ማየት አለብኝ እስኪ ብዬ ተነስቼ በል እንዲሁም ሰውን ቀዳድ የሚወርዱ ሰውን ቀዳድ የሚወርዱ ለምን አረቆይ ገደርሽ እየተባልኩ ፊት እጄ 3 ቀን 4 ቀን ተጠምቄ ስመጣም የምን ቁስለት የምን ድካም አንድ ወይ ችንታል የተረመርኩ ሳይመስለኝ ደርሼ መጣሁኝ። ደስ ብሎኛል። ደስ ይበላል። አባታችንና እህቴ በጣም ትታመም ነበረ። በጣም የሚባለው በላይ የሚያማትም ከጆሮዋ ደምና መግል እየፈሰሰ ነቀርሳ የሚባል ጭኗ ላይ ወጥቶ ሐኪም ሄዳ ተቦርቡሮ እግሯ የቡድ እንትን የቡድ ሰው ነገር ነው የሚመስለው። እና ያን ሁሉ እየተሰቃየ ቤተሰብ እየተሰቃየ ሐኪም ቤት ሄዳ ምንም ያገኘችው ለውጥ የለም። የተገኘው ምክንያት ምንም ነገር በበሽታዋ ላይ የፈውስ ነገር ያገኘችው ነገር የለም። ቤተሰብ ሲሰቃይ በእሷ ስት ቦታ ያደረሱበት ቦታ የለም። ሆኖም ግን እሷም ወደ አዲስ አበባ መጣች። አዲስ አበባ ስመጣ ይሁ እያሰቃያት በህመሟ እየተሰቃየች አንዴ ሲቆም አንዴ ደሙ ሲፈስ መግሉ ሲፈስ እንደዛ እያለች እየኖረች ወደ ስደት ሄደች። ወደ ስደት ስትሄድ ሄዳም እዚያም እንደሄደች እንዲሁ እያሰቃያት ነው። መግልና ፈስ ደሙ እየፈሰሰ እንዴት ልሆን ምን ይሻለኛል፣ እንደውም እሱ ጋር ከሚፈሰው ይልቅ እዚህ ብሶብኛል እና እንዴት ላድርግ ምን ይሻለኛል፣ መንጣትም አልችልም ምን ይሻለኝ እያለችኝ እኔም እየተጨነኩኝ ግራ እየገባኝ እሷም እንዲሁ ግራ እየገባት እያታመመች ከዛ ነቀርሳውም በግራ ጎኗ ነበረ እግሯ ላይ እንትን ያለው የተቦረቦረው በግራ ጎኗ መተኛት አችልም። በጣም ያማት ነበረ። ነገር ግን ፌስቡክ ላይ አንድ እህታችን ተዋወቅኩኝ አለች። ያቺ እህታችን ምን አለችን? የፈውስ አገልግሎት የሚደረግበት ማህበር አለ። እሱም
ትጋት የአባ ዮሐንስ ተስፋ ማርያም ዘወንቅ እሸት የሚባል ነው እና ላስገባሽ ለስደተኞች የተዘጋጀ ማህበር ነው ብላ አለችኝ። እሺ ብዬ ገባሁኝ። እሺ ብዬ ስገባ ያንን የአባን የፈውስ አገልግሎት የስብከታቸውን መዝሙራቸውን እየተከታተልኩኝ ያ የሚያመኝ በሽታ ሁሉ ከጆሬ የሚፈሰው ደምና ምግብ እግሬ ላይ ያለው የጎኔን የያዘኝ በጎኔ አላስተኛ ብሎኝ የነበረው ጎኔም እየተገላባበትኩ እየተኛው ደምና መግሉም ቆሞልኝ አሁን በስርዓት ጤኔ በአጠቃላይ ጤናዬ አግኝቻለሁኝ ከህመሜ ተፈውሻለሁ ብላ ብላኛለች። አስም የሚባል በሽታ ነበረብኝ 10 ዓመት ምናምን የሚያመኝ አሁን አምና ተጠምቄ ሂጅ ሁለት ሰባት እሱን እንድኘ ከርሜ ያለሁ አሁን ክረምት ግን ሲያመኝ አንጀት ቁስለት አለብሽ ተብዬ ደግሞ ስራ ትስሪ ተብዬ አሁን ቤተሰብ ሁለት ሰባት ተጠምቄ ትናንት ልጅ ሳጥርጉ በቃ ድኛለሁ። ምንም የሚሰማኝ ነገር የለም። ቤተሰቡን ድኛለሁ እና በዚህ አመሰግናለሁ። አስም ማለት ቃታ ነው። በጣም አስከፊ አስጨናቂ በሽታ ነው። እሱ እንድኛለሁ ደስ ብሎኝ ማለት የደረሰ ድረስ ለእኔ የተደረገልኝ በጣም ብዙ ነው። እዚህ ቦታ በአጭር ቀን ያው በአጭር ቀን ብነግራችሁ አታምኑ። የነበረብኝ በሽታ ማት ነው የተቆጠረ በቃ ተቆጥሮ እና ከእነዚህም ዋና ዋናዎቹ ብነግራችሁ አስ፣ ጨጓራ፣ ኩላሊት፣ የሆድ በሽታ ደግሞ አመት ከምንፈቅ እስከዚህ እስከምመጣ በእኔ ደረጃ ያይላችኋ ነበር ምጠጣ ተከልክዬ የቧንቧ ተከልክዬ ከጎንደር ከተማ ነው የምኖረው። የቧንቧ ነበር የምጠቀም ግን ይህ ሁሉ ተከልክዬ የሀይላንድ ነው እየተጠቀምኩ ነበር እና ይኸው ከመጣሁ ወር ምናምን ነው የሚሆነ አሲን በአንድ ቀን ያሳድር የነበረ እዚህ እንደመጣሁ ሶስት ቀን አመመኝና በቃ በሳምንቱ ለቀቀ። ኩላሊት ደግሞ ታኮ ጫማ ልብስም ነበር የተወሰነች መንገድም ቁልቁለት አወርድም ነበር። አሁን ጭሳበ እየተመላለስኩ የበረከት ሁሉ ጊዜ ሄዳለሁ። አንድ ቀን አሞኝ አያውቅም። ፍራሽ ላይ ተኝቼ ሲወረብተኝ ስቃጠል ነበር ማድር እንደዚህ ያለው ላይ ከአዳራሽ ተኝቼ በሰላም ነው ማድር ስላሴ እያመሰግኖ አለው ማለት ነው። ጨጓራም በጣም ነበረብኝ። እንትን የክክ ወጥ የማያስፈላ የነበር ሽሮ ብቻ ነበር የምበላ። ይወዝ ያገኘሁትን እየበላሁ በቃ ተፈውሻለሁ። ሆዴም የወዴ በሽታ ወደኋላ ትንሽ ቀርቶ ነበር። ይችንስ እንደ ተምሳሌ እንዳልጠግብበት በጸጋ አልቀበለዋለሁ እንኳን ይህን አላቀቀኝ እያልኩ እያለ ሶስት ሰባት ሳደርግ ምልክት አሳየ። አሁን ጥርግ ብሎ ወጥቷል። ለእኔ የደረሰ ለሁሉም ለሚጨነቅ ይድረስለት ላለው ይድረስላል።